ጠናሽ ጥልና አድማጮች ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ለተማክሰኞ ግንቦት 17 2013 ዓመተ ምህረት ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በትግራይ ክልል ግጭት መርዛማ ጋዝ በጦር መሳሪያነት ጥቅም ላይ እንደዋለ ተደርጎ በውጭ መገናኛ ብዙሃን የተሰራጨው ዘገባ የበሬ ወለደ ወሬ ነው ሲል መከላከያ ሚኒስቴር በማህበራዊ ትስስር ገጹ ባወጣው ምላሽ አጣጥሎታል። የበሬ ወለደ ዘገባው አላማ በሀገሪቱ ላይ አላስፈላጊ የውጭ ጫና ለመፍጠር መሆኑን የጠቀሰው ሚኒስቴሩ የኢትዮጵያ መከላከያ ሰራዊት መርዛማ ጋዝ በዜጎቹ ላይ ይቅርና በማንኛውም ፍጡር ላይ ለመጠቀም ህግ ብቻ ሳይሆን ሞራሉም አይፈቅድለትም ብሏል። በኢትዮጵያ የኮሮና ወረርሽኝን ለመከላከል የሚውለው የእጅ ማጽጃ ፈሳሽ ወይም ሳኒታይዘር ፍላጎት ወደ 90% ማሽቆልቆሉን ዋዜማ ከጤና ሚኒስቴር ካገኘችው መረጃ ተረድታለች። ጤና ሚኒስቴርና አዲስ አበባ ዩኒቨርሲቲ በ15 ከተሞች ላይ በቅርቡ ባካሄዱት ጥናት በአዲስ አበባ ከተማ የእጅ ንጽህና አጠባበቅ ከ10% በታች እየወረደ ሲሆን በሌሎች ከተሞች ደግሞ ከ5% በታች ወርዷል። የፈሳሹ አምራች ፋብሪካዎችም የፈሳሹ ምርታቸው ፈላጊ በማጣቱ ምርታቸውን በከፍተኛ ደረጃ እንደቀነሱ ለዋዜማ ሪፖርተር ተናግረዋል። የኢትዮጵያ ልማት ባንክ ከባንክ መበደር ላልቻሉና የመስሪያ ቦታ ተከራይተው ለሚሰሩ አነስተኛና መካከለኛ አምራቾች የሚያቀርበውን የማሽን ብድር ወይም ኪራይ ማቆሙን ዋዜማ ከምንጮቿ ተረድታለች። ባንኩ የማሽን ብድሩን ወይም ኪራይ ክፍያውን ያቋረጠው የመስሪያ ቦታ ኪራይ መክፈል ያቃታቸው አምራቾች ባንኩ ያቀረበላቸውን መስሪያ ማሽን በመያዣነት መጠቀም በመጀመራቸውና ባንኩን ከሶስተኛ ወገኖች ጋር ለሚደረግ አክሳሪ የህግ ክርክር በመዳረጋቸው ነው። የኢትዮጵያና ኤርትራ ወታደሮች በትግራይ ክልል ሽረ ከተማ ለተፈናቃዮች ከተቋቋሙ 4 መጠለያ ጣቢያዎች ሰኞለት 500 ተፈናቃዮችን በኃይል ይዘው እንደወሰዱ ከምንጮች የሰምቻለሁ ሲል ሬውተርስ ዘግቧል። የሰሜን ምዕራብ ዞን አስተዳዳሪ ቴዎድሮስ አረጋይም በመቶዎች የሚቆጠሩ ተፈናቃዮች በጭነት መኪና ተጭነው እንደተወሰዱ ለሬውተርስ የተናገሩ ሲሆን የኤርትራው ቃል አቀባይ የማነ ገብረ መስቀል ግን ህወሓት የሚያስተራጨው የሐሰት ፕሮፓጋንዳ ነው በማለት አስተባብለዋል። ሽረ ከተማ በ100 ሺዎች የሚቆጠሩ ተፈናቃዮች በመጠለያ ጣቢያዎች ይገኙበታል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ከስር ቤት ሆነው ምርጫ ቀስቀሳ ማድረግ እንዲፈቀድላቸው ለከፍተኛው ፍርድ ቤት አቤቱታ ማቅረባቸውን ኢትዮጵያ ኢንሳይደር ዘግቧል። ታሳሪዎቹ የፓርቲው አመራሮች ጥያቄውን ያቀረቡት በዘንድሮው ጠቅላላ ምርጫ በእጩነት እንዲቀርቡ የጠቅላይ ፍርድ ቤት ሰበር ችሎት ትናንት የሰጠውን ውሳኔ መሰረት በማድረግ ነው። አቃቢ ሕግ የሕግ ምስክሮቹ በግልጽ ችሎት ለመመስከር ምን የደህንነት ስጋት እንዳለባቸው ሐሙስ በጽሑፍ ለችሎቱ እንዲያስገባና የተከሳሾች ጠበቆች ደግሞ ምላሻቸውን ለሰኞ እንዲሰጡ ችሎቱ በዛሬው ውሎ አዟል። የአሜሪካው ፕሬዝዳንት ጆ ባይደን ከግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ስለ ህዳሴው ግድብ መነጋገራቸውን ከግብፁ ፕሬዝዳንት የወጣው መግለጫ አመላክቷል። በህዳሴ ግድብ ላይ የሚነሳው ጉዳይ ለግብፅ ህዝብ አንገብጋቢ ጉዳይ መሆኑን መረዳት መቻላቸውን ፕሬዝዳንት ባይደን በውይይቱ ላይ ተናግረዋል ተብሏል። የኢትዮ ቴሌኮም አገልግሎቶችን ጨረታ ባሸነፈው ዓለም አቀፍ ጥምረት ውስጥ የኬንያው ሳፋሪኮም ኩባንያ የ55.7% ድርሻ እንደሚኖረው ኩባንያው ባወጣው መግለጫ አስታውቋል። በ27.2% ድርሻ ሁለተኛውን ትልቁን ድርሻ የሚይዘው የጃፓኑ ሲሚቶም ኮርፖሬሽን ሲሆን የእንግሊዙ ቮዳፎን እና የደቡብ አፍሪካው ቮዳኮም ደግሞ በቅደም ተከተል የሶስተኛና አራተኛ ደረጃ ድርሻ ይኖራቸዋል። በጥምረቱ አገልግሎቱን ለመምራት አዲስ የሚቋቋመው ኩባንያ በመጪው ጥር ወር ለሚጀመረው ኢንቨስትመንት ከኢትዮጵያ መንግስት የ15 ዓመታት ፍቃድ የሚያገኝ ሲሆን ፍቃዱ ለተጨማሪ 15 ዓመት ሊታደስ ይችላል ተብሏል። የአሜሪካ መንግስት ከትግራይ ክልል ግጭት ጋር በተያያዘ በኢትዮጵያና ኤርትራ ባለስልጣናት ላይ ጣልኩት ያለው የጉዞ እገዳ ምንም መሰረት የለውም ሲል የኤርትራ መንግስት በሻባይት ድረገጹ ባወጣው መግለጫ አጣጥሎታል። የጉዞ እገዳው ህጋዊነትና ቀጠናዊ ሰላምን አያመጣም ያለው መግለጫው አሜሪካ በኤርትራ ነጻነት በዓል ዋዜማ ላይ እገዳውን መጣሏን
ጨዋነት የጎደለው ብሎታል። የችግሩ ብቸኛ ተጠያቂ በኢትዮጵያ ብቻ ሳይሆን በኤርትራ ላይ ጭምር ህወሓት የወሰደው ጀብደኛ ወታደራዊ እቅድና እርምጃ እንደነበር እየታወቀ ኤርትራ ላይ ጣት መቀሰር ተቀባይነት የለውም በማለት አክሏል መግለጫው። የኤርትራ መንግስት ጦሩን ከትግራይ ክልል እንዲያስወጣ የኢትዮጵያው ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የኤርትራ ባለስልጣናትን እንደጠየቁ ከምንጮቼ ሰምቻለሁ ሲል ብሉምበርግ ማምሻውን ዘግቧል። ጠቅላይ ኤታማዦር ሹሙ ደብዳቤውን ለኤርትራው አቻቸው የላኩት ከበርካታ ቀናት በፊት እንደሆነ ዘገባው ጠቁሟል። ብሉምበርግ ስለ ጉዳዩ ከጠቅላይ ኤታማዦር ሹሙና ከጠቅላይ ሚኒስቴር ጽህፈት ቤት ማረጋገጫ ጠይቆ ምላሽ እንዳላገኘ አክሎ ገልጧል። አርማጮች የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁን ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና በትዊተር ታገኙታላችሁ። ከዜናዎቹ ጋር